አበራሽ ንጉሴ ይባላለሁ ተወልድ ካምባኔ አሁን ምኖሮ ምራብ አባያ ነው እና በመጀመሪያ ሐዋርያ እስራኤል ዳንሰን ለምድርቱም ሆነ ለዓለም ሞላ ዓለም መፍትሄ አድርጎ የሰጠልኝ እግዚአብሔር ክብር ይስፋ ለጌታ ክብር አምጡ እስራኤል ዳንሳ ከቴሌቪዥን ውጪ በአይን እንኳን በአካል ለማየት ሁሌ አለክሳለሁ እሱ ሰለክስ አለክሳለሁ እሱ ያነ ተመቶ እንደዚህ እንደዚህ ነው እኔን ታሪክ ምናምን ስልክ እሱ ጋር ቁጭ ብዬ ምስራውን ስራ ትቼ ነው ቁጭ ብዬ እግዚአብሔር ሆይ ይህን ሰው በአይን ታሳያለ ታሳይም እኔ ግን ያለው አሁን ምራብ ነኝ እሱ ያለበት አዋሳም ሆነ ወላይታ ሆነ እኔም ሳልሞት በዚህ በሽታ ሲሰቃይ እግዚአብሔር ሆይ ይህ ሰው ዝም ብዬ ብሄድ ነው በአይን አያለሁ ሁሌ እላለሁ አሁን ግን ጠግቤ ያለው ደስ ብሎኛል ለጌታ ክብር አምጡ ከዛ ግፊት ልጅቱ አሁን ፈርታይም ባለች ልጅቱ ህፃኗን ለምስክር ስል አምጥቼ ነበር እዛ ቁጭ አለች 13 ዓመት ደም ግፊት ልጅቱን በመጀመሪያ ልጅ ከወለድኩ በኋላ ሁለተኛ ልጅን ሲወልድ 13 ዓመት ተሰቃይች ያለው በቃ በእውነት ይህን የሚለው ነገር ሐኪም ሁላ እስከሚጠላ ክርስቲያን ሁላ እዛ ያለው አረምንጭ ያለው ሆስፒታል ጤና ጣቢያ ሁላ እስከሚጠላ ድረስ ታምም ያለው ጌታ መስክሬ ስለዚህ የሆንኩልኝ ነገር የሆንኩን ነገር ምንድን ነው እንኳን ደፍሬ አንድ ጊዜ ከጫው ጋር ከበላው ድንገት ጫው እንኳን ህልም ህልም ያለ ትንሽ ነገር ከበላው ራስን ሳላውቅ እንደ ውባ ነው ከላይ ላይ የሚጥለኝ በቃ ያ በሽታው ማለት ነው በመጀመሪያ የሆነ ምስክርነት ማለት ነው ከዛ ሲሰቃይ ሁል ጊዜ እሱ ታመመና ከዛ እስራኤል ዳንሳን ከዚች በሽታ ድኖ ወላይታ የሚባል ቀበሌ ማለት አገር እሱ ሲገባ እዛ ሄጄ በሱ ፊት ይሄን በሽታ መጣል አለብኝ ብዬ ወስኜ ያለው አንድ ቀን ማዚያ ወር ላይ አሁን ማዚያ አካባቢ ገስታውስ ገባው ገስታውስ ገብቼ እሱ የጸለየልኝ ሌላ ነገር ጸለየልኛል ዳግም ውጪ ሲወጣ ምን አለ በቃ ጨርሰው ውጪ ሲወጣ ጠበኩኝና የእግዚአብሔር ሰው ግፊት ሲያሰቃይ ነበር እኮ ምናምን አልኩኝ ሄይ አንቺ ላይ ግፊት የለም ብሎ ጭንቅላቴን በአንድ ጣት ይዘው እንዲህ አረገና ግፊት የለም አለ በእውነት የሚገርመው ሁል ጊዜ ጆሮ ይዘኛል ሁል ጊዜ ማጅራቴን ይዘኛል ከላይ ላይ እንደ ውባ ያንፈራጠጣል በቃ ሁል ጊዜ አልበላም አልጠጣም ለዛ ያልኩኝ ቀን በበላውበት ነው ቤት ማድረው በቃ እንጨት ሆኜ ደርቄ ነው የምኖረው ከዛ በሽታ እግዚአብሔር ማዚያ ወር በቃ የለም ባንቺ ላይ ባለው በሽታ እግዚአብሔር ከ13 ዓመት የሚሰቃየው በሽታ በሰላም ተፈውሽ ያለው ለጌታ ክብር እልልታ ጮት እና ሁለተኛ ደግሞ አሁን እግዚአብሔር ስሙ የተመሰገነ ይሁን ሁለተኛ ደግሞ የሆነልኝ አሁን ቅርብ ጊዜ ክስ ተጀመረና ከባለቤቴም ጋርም ክስ ላይ ነበርኩኝ ሌላ ክስ ጋር የተያዘ ኬዝ መጣና ክስ የውሸት ክስ በቃ በኔ ላይ ሰው ተደራጅተው አጠቃላይ ተነሳ እኔ ያለሁበት አካባቢ እኔ ብስቀር አንድ የኔ ቤተሰብ የሚባል ነገር የለኝም በቃ ሰው ሁሉ አጠቃላይ በኔ ላይ ተነሳ ሴትም ሆነ ወንድ ሁሉም ተነሱና በዚህ ክስ ተነሱብኝ ከዛ ሁሌ ይጀምጣለሁ ባለፈውም እሁድም መጥቻለሁ ሐሙስም የትላንትና ሐሙስ ሳምንትም መጥቻለሁ ከዛ አሁን ትላንትና ሐሙስ ሐዋርያ እስራኤል ምን አለ ባለፈው እሁድ ለታውን ክስ ያለባቸው ካለ በኋላ አው አለኝ ክስ አለኝ ብዬ ተለብዬ ተነሳው በቃ ልክ እንደ እብድ ሰው ነው የሚሆነው ከሁኔታው አንጻር ማለት ነው ሚረዳኝ ሰው የለም ወደ ቀኝ ወደ ግራ ብል አንድ ሰው የሚደርስልኝ የለም እንኳን በምክር የሚያግዝ ሰው አጣውና ከዛ ወደዛ ወደዚህ እያልኩ ነበረ እዚህም እንደ እብድ ያልኩኝ ሐዋርያው መጣና ክስ ያለባቸው ስል ደስ አለኝና ይኸው ስል እንዲወስደና አንቺም ክስ ያለሽ አዎ እሺ እዚህ ጋር ቁጭ በያለ ቁጭ ያልኩኝ ነቢይ ደነቀ አጠገብ ቁጭ ያልኩኝና ተመልሼ ሲመጣ ጸል ያለው እሳቸው ውስጥ ገባ ነቢው ከዛ እረሱ ከዛ በኋላ እንትኑ ቢዚ አረገና ሰዎቹን መነሳት ቢዚ አረገና እረሱ ከዚያ ነቢይ ደነቀ ጋር ቀስ ብዬ በመስጠት ተጠግቼ ጋሽ ለነ ጸልይልኝ የሚገባበት አጣው ሚረዳ ሰው አጣው እባክች ወረቀት ላይ ቃል አውጣልኝ ምናምን ደነቀ ጋር ተጠግቼ ስል የለም ችግር የለም ይሄ ተሻረ ችግር የለም አለ እሺ ብሄርኩኝ ከርኩ በኋላ ሁለት ከርኩ በኋላ ናሴ አምስት ላይ ነይ አሉ እንደገና ቀጠሮ ተቀየረ ናሴ አምስት ላይ ነይ ስል ናሴው ለምን ተደረገ ስል አርብም ቅዳሜም እሁድም ሶስቱን ቀን አንቺም በእስር ቤት አስተው እንደገና ሌላ ቦታ ልልኩ አስቦ እኔ አልሄድም አርብ ነው አይደል ክሱ ሐሙስ መጥቼ እዚህ መጥቼ አዋጅ ይሻራል ከተሻረ በኋላ ነፃ ሆኜ ነው እኔ የምለቀቀው ብዬ እችን ወረቀት ተሸክሜ ወደዚህ መጣሁና ከዛ አሁንም እስራኤል ጋር ወርቃ እንዲህ ይዤ የተሯጥኩ ነበረ እሱም መጀመሪያ ብርሃን በርቶላቸዋል ተነሽና አብር የሚለውን ነቢ ደነቀ ሰበከ ሐሙስ ዕለት ሁለተኛ ሐዋርያ ምን አለ ከሰው ጋር የሚኖረው ሰውና ከእግዚአብሔር ጋር የሚኖረው ሰው በአስራ አምስት ቀን ይታወቃል ይሄ እንኳን ሐሙስ ቀን ገብቶ አርብ ነገር በምስክር የምትመጡት አላቸው አለ እኔ ነኝ አንደኛ ብዬ አሜን ያልኩ ነበረ እውነት አርብ ሐሙስ እዚህ ጋር ተካፍዬ ማታ ወደ ምዕራብ ሄድኩኝ
አርብ ወደ ጧት 3 ሰዓት ላይ ችሎት ገባው ሁሉ ሰው ቁጭ አለ እኔ ደሞ እንዴ የተንቀጠቀጥኩ ነበር ብቻዬ ነኝ እነሱ አጃቢ ጋር መጥቶ ቁጭ አሉ እኔ ግን ብቻዬ ከእግዚአብሔር ጋር ቆም ያለው እስቲ የእስራኤል ዳንስ አምላክ ካንተ ጋር ይገባን ያልኩኝ ተከሳሽዋ ነጻናት ሄጂ በነጻ አሉኝ ይሄው ለጌታ ሁሉ ሰው በእግሮቹ ቆሞ ሄ ሄ ሄ ሄ ጾሰልንታ ጌታ አክብራችሁ ቁጭ በሉ አባ በጣም ይገርማል ከዚህ አሁን ካለችው ልጀምር እንደዚህ አለ ያለፈው ሳምንት እዚህ ጋር በዚህ ሳምንት አለ እግዚአብሔር ሰው ሐዋርያው እስራኤል ሰው አብሮት ያለ ሰውና እግዚአብሔር አብሮት ያለ ሰው ዘንድሮ ምን ይሆናል ይለያል አለ ገባው አለች ፍርድ ቤት ፍርድ ነበርብኝ ክስ ነበርብኝ ፍርድ ቤት ገባው እነሱ ታጅበው ነው የገቡት እኔ ብቻዬን ነበርኩኝ የእስራኤል አምላክ አንተን ታምኛለሁ ብለሃል ይሁን አልኩኝ እንደ ተናገረው እንደ አፉ ቃል አዋጁ ተገለበጠ አረ በጌታ እጅን ከፍ አድርግና አዋጁ ተገለበጠ በልባክ ሰው ነኝ አለች እንደሰማችሁ ሰው ነኝ እዚህ ጋር ቃል አውጥቶልኝ ነበር ፈራው ሰጋው ተከትየው የሮጥኩኝ የርኩኝ ልታሰር ኮነ እግዚአብሔር ሰው አልኩት አትታሰርም አዋጁ ተገልብጧል አረ በጌታ እጅን እንደዚህ አድርግና አዋጁ ተገልብጧል በልባክ በኢየሱስም በሕይወትሽ ላይ በቤትሽ ላይ በልጆችሽ ላይ በትዳርሽ ላይ የታወጀ ያ አዋጅ ይገለበጣል ምን እሱ ብቻ የኔ አባት እንደዚህ አለች በጣም ይገርማል ልጅ ስወልድ አለች ግፊት ተባልኩኝ ለ13 አመት ግፊት ነበረብኝ ጨው ያለው ነገር በአፍ ያልነካም ያ ጨው ያለው ነገር ከበላው ይጥለኛል እወድቃለሁ ወደ ጌሳውስ ገባው የእግዚአብሔር ሰው ያመኛል ግፊት እባክ ጸልይልኝ አልከኝ ጣቱን ብቻ አናደረገና አረ የለም አልከኝ ወጣው ነፃ ወጣው ጫው ያለው ነገር ግጥም ማርጌ በላለው ትላለች ለጌታ ከበር ነስቲናት ላንቺ እግዚአብሔር ድንቅ አድርጎልሻል በጣም የሚገርም ነገር አድርጎልሻል በዚህ ሚዲያ የሚመለከቱሽ ሰዎች አሉ እዚህ ጉባኤ ውስጥም ክስ ያለባቸው በሽታ ያለባቸው የተለያየ ጥያቄ ያለባቸው ሰዎች አሉና ለነዚህ ሰዎች ምታስተላልፊው መልእክት አለሽ ጌሳውስ በነበርሽበት ሰዓት እንዴት ነበር አቀባበሉስ እዛ አሁን ግን እንደነ ምሰቃዩት በደም ግፍትም ሆነ በስኳር በካንሰር ሆነ ምሰቃዩት እሱን የሰጠልን እግዚአብሔር ይባረክ እንደነ በሽታ ያሰቃያችሁ ኖ እዚህ ጋር መፍታለን ዳማ ወላይታ ላይ ቆያለሁ ብላል ይሄ ለኛ ብሎ ነው ካርባ ምንት ወደ ጂንካ መስመር ካምባ መስመር ወደዛ መስመር ሩቅ ያለባቸው ሁላችሁ ነው ለኛ ቀርቦ ነው ያለው እግዚአብሔር ይባርከው ዘመኑ ለሱ ይባረክ ልጆቻቸው ይባረክ በዛ ላይ በክስ ቃጠሮ ያለባቸው ጣላት በውሸት ምከስላ እናንተም እንደኔ ነው ወደዚ ይሄ አርብ ሐሙስ ተጸለልኝ አርብ መውጣ ያገኘው አሜን ይሄ ነው አንቺ ያገረሽ ይሄ ነው አንቺ አሁን ተገኝ ታኒ ኤሌክትራይ ትውልደ ካምባልሽ ነን ግን ያለበት አሁን ምራብ አባያ ነው ጌታ ካንቺ ጋር ነው አሜን እሰይ እናንተ ሰዎች ጌታ ስናገኝ እንደ ደስ ይላል በጣም የሰማችሁ ነው ብዙ ጉዳይ ጸለይና ሲወጣ ኮ ነው ግፊት አልኩ አያልሽ ሲወጣ ኮ ጨርሶ ሲወጣ ነው ልክ ስትወጪ ከዛ ምን አልኩሽ ከዛ ገስታውን ጨርሶ ሲወጣ እንዴ አቀብኩና ጋሽ አባ እኔ ኮ ግፊት ሁሌ ያሰቃይ ነበር እኮ አንድ ቃል ብታወጣ እኔ ድን አለው ስል እንዴ በጣት በአንድ ጣት እንቅላት እንዳርክና የለም ግፍት አልክ በቀላለው የለም አሹ ሃሌሉያ በግንባሩ ማይ ቦነ ቦታ ላይ እንደዚህ ጃስ ከመጪ የለም ለማለት ሲ ሰከንድ ይፈጃል ከበዛ 2 ሰከንድ 2 ሰከንድ አይደለም እንዴ የታመመችው 13 አመት 13 አመት ጥያቄ 2 ሰከንድ ነው አሜን የኔ ኪሱ ከባድ ነው እውነት ባይሆን መታጅቦ አይገቡም ነበር ታጅቦ ሲገቡ አትታሰር ማልከኝ ሲገባ ነፃ ወጥቻ ተባልኩ አሜን እንኳን ጌታ ለዳሽ አሜን